ጤና ይስጥልን ተመልካቾቻችን፣ ዜና በምልክት ቋንቋ ቀርባል። ከንቲባ አዳነች አቤቤ በኮሪደር ልማት ስራ ላይ የተሰማሩ ባለሙያዎችን አበረታቱ። አዲስ አበባ እንደ ስሟ ውብና አበባ ለማድረግ እየሰራናቸው ካሉት ስራዎች መካከል አንዱ በሆነው የኮሪደር ልማት ስራ ላይ ከተሰማሩ ሰራተኞች፣ ኮንትራክተሮች፣ አማካሪዎች እንዲሁም አመራሮች ጋር በአድዋ ድል መታሰቢያ ተገኝተን አበረታታቸውን ብለዋል። ከንቲባ አያይዘው ለስራ የተመቻቸ አውድ ለመፍጠር በንቃት የተሳተፋችሁ የጸጥታ አካላት እኛ ብቻ ሳንሆን የከተማችሁ ነዋሪዎችም ያመሰግናችኋል ብለዋል። ጽዱ ጎዳና ኑሮ በጤና ንቅናቄ በአገር አቀፍ ደረጃ ጽዱ አካባቢ በመፍጠር የተሟላ የጤና አገልግሎት ለማድረስ ፋይዳው የጎላ መሆኑን የጤና ሚኒስትር ዶክተር መቅደስ ዳባ ገለጹ። ጽዱ ኢትዮጵያ ጽዱ የጤና ተቋም በሚል መሪ ሀሳብ የጽዱ ጤና ተቋማት ማስጀመሪያ አገር አቀፍ መርሃ ግብር በይፋ ተጀምሯል። ሁሉም የጤና ተቋማትና ባለድርሻ አካላትም ለጽዱ ኢትዮጵያ ጽዱ ጤና ተቋም ተግባራዊነት የድርሻቸውን እንደሚወጡ ሚኒስትሯ ጥሪ አቀርባል። ለአፍሪካ ነጻ የንግድ ቀጠና የኩባንያዎች ዝግጅት ላይ ያተኮረ የፓናል ውይይት በአዲስ አበባ ተካሄደ። ነጻ የንግድ ቀጠና የደርሱን ማህበረሰብ ውጤታማ ከማድረግ ባሸገፍ ሀገራዊ ለውጥና እድገት እንዲሁም ሀገራዊ ተጽዕኖ ፈጣሪነት ላይ ያለውን ኃይል ከፍተኛ ነው ተብሏል። የአፍሪካ ነጻ ንግድ ቀጠና ዋና ዋና ጠቀሜታን ያነሱት የአዲስ አበባ ንግድና ዘርፍ ማህበራት ፕሬዚዳንት ለኢትዮጵያ ያሉ ነጋዴዎች ነጻ ንግድ ቀጠና ላይ ውጤታማ ለመሆን የሚያስፈልገው መሰረታዊ ለውጦች መኖራቸውን አንስተዋል። ኢጋድ የአባል አገራቱን የከርሰ ምድር ውሃ ፕሮጀክት በሶማሌ ክልል አስጀመረ። ፕሮጀክቱ በደርግ በማህበራዊ ልማት ውስንነቶችና በአየር ንብረት ለውጥ ሳቢያ በቀጠና ማህበረሰብ ላይ የሚፈጠረው የውሃ እጥረት ችግርን በዘላቂነት ለመፍታት ያለመ መሆኑን ተገልጿል። በማስጀመሪያ ስነ ስርዓቱ ላይ የሶማሌ ክልል ርዕሰ መስተዳድር ሙስተፌ መሐመድ ዑመር፣ የኢጋድ አባል አገራት የውሃ ሚኒስትሮች፣ የተመድ እና የዓለም አቀፍ ድርጅቶች ልዑካንና ሌሎች እንግዶች ተገኝተዋል። በመጨረሻም በመንግስት ከተከናወኑት የልማት
ትሩፋት ተግባራት በተጨማሪ ህብረተሰቡ በስፋት በመርሃ ግብር በመሳተፍ ኑሮውን በመቀየር ላይ መሆኑን የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻዲል ሀሰን ገለጹ። በቤንሻንጉል ጉሙዝ ክልል በልማት ትሩፋት የተገኙና ህብረተሰብን ተጠቃሚ ያደረጉት ተሞክሮችን በሁሉም ወረዳዎች የማስፋት ስራ መጀመሩን ርዕሰ መስተዳድሩ ተናግረዋል። በክልሉ የእንስሳና የተፈጥሮ ሀብት በተገቢው መንገድ ለመጠቀም የልማት ትሩፋት መልካም አጋጣሚ ፈጥሯል ብለዋል። ዜናው አበቃ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።